ሚስም አላቸው። አሪፍ ነው። ሚስ አልናፈቀሽ ማለት እኔ ደግሞ ማለት ነው በጣም ሚስ ምንድን ነው? እናቴቱም ክርስቲያን ሚስ ማለት ጠጅ ማለት ነው። በትግርኛ እኮ ነው። በትግርኛ ሽመቷን ዛሬ ምርጥ ምግብ አዘን ሬት እናደርገዋለን። ምግቡ እሱ ይሆንልን። አይ ይብራብና ፊያሳይቷን አይተሽ ነው። እንዴት አይሽ? ሰላም እንዴት ናችሁ? የኮሌንታይንስ ተከታታዮች ዛሬ ደግሞ በአዲስ ቪዲዮ መጥተናል። ዛሬ የመጣንበት ይሄኛው በርሚንግሃም ውስጥ የሆነ ትልቅ የአበሻ ሬስቶራንት ነው። ዛሬ ምርጥ ምግብ አዘን ሬት እናደርገዋለን። ምግቡ ሚስም አላቸው። አሪፍ ነው። ሚስ አልናፈቀሽ ማለት እኔ ደግሞ ማለት ነው በጣም ሚስ ምንድን ነው? እናቴቱም ክርስቲያን ሚስ ማለት ጠጅ ማለት ነው። በትግርኛ እኮ ነው። በትግርኛ ወይኔ፣ ኧረ ግደሉ። አሁን ጠጅ ለመጠጣት ነው የመጣ ነው። አክቹዋሊ ግን ምን ነው በአንቺ ምርጫ ይሆንልን ዛሬ? አረ የጾመን በለም። ኦኬ ምን ይሆንልን? ክትፎ ይሆንልን። አይ ይብራብና ፊያሳይቷን አይተሽ ነው አልተመቸም። በቃ ለምን ሸክላ ጥብስማ ጥብስ ይሁን። ኖርማል ጥብስ ኖርማል መረቅ አለበት። ኖርማል ጥብስ ይሁና አንድ ጥብስና አንድ ሸክላ ጥብስና አንድ ኖርማል ጥብስ ጠጅ አለበት ምናምን ማለት ነው። ሶስተኛ ምን ይጨማል? ምን ይሆንላችሁ ጓደኞቻችን የላችሁ? በቃ የሉም። እነሱ ችግር የለም ለኛ ይሁን። አንድ ጥብስና አንድ ሸክላ የኔ ማንች እናዛለ። ጥብስ አለ። ጥብስና ክትፎ እንትን ሸክላ ሸክላ ይሁን እና ጠጅ ጥብስ በቀይ ሆኖ አይ በቀይ ሆኖ እና ጠጅ አለ። ጠጅ አይደለም እሱ ጠጅ አይጠጣም። ፊ አንቺ ጠጅ? አዎ ሶስት ጠጅ እና ምረጣ ነው ለስላሳ ነው የሚጠጣው። ስፕራይት ምናምን ኮክ ሽመቷን ዋው ምርጥ ነው። ማርያም አይ ማርያም ምርጥ ነው። የምር በጣም ነው የሚጣፍጠው። እኔ አሁን የዛሬ ሶስት ዓመት ምናምን ሁለት ዓመት ምናምን አልፎኛል ጠጅ ከጠጣሁ። ጭራሽ አልጠጣሁም። ጠጃቸው አሳልፈኗል። እስቲ ሌላ ምግባቸውን ቡልናይል ይባላል ቤቱ በርሚንግሃም ነው የሚገኘው። ከፈለጋችሁ ሎኬሽን ምናምን ኢንስታግራማችን ላይ መጥታችሁ ብትጠይቁን ሊንኩን እንልክላችኋለን፣ ፖስት ኮድ እንነግራችኋለን። እስከዛሬ ያው አሪፍ አሪፍ ቪው ነው ደግሞ ያለው ቤቱ። ቪው አሪፍ ነው ቤቱ ይላል። ምግባችን ካና ይደረጋ አይባልም ደግሞ ይደረጋ ለምንድን ነው አንበላም ብያለች እኮ ነው። አይነት ነው ያለች አፓርቲ ወጣ። በጣም የሚጣፍጥ ምግብ ነው። የሚጣፍጥ ነው። አዎ ምግብ
እንዴት አይሽ? በጣም ተፍታ ተፍታ እናቴ እንትን ይብዛት ምንም ደም በጣም የሚጣፍጥ ምግብ ነበረ። በጣም እናመሰግናለን። ምንድን ነው ሌላ የሚባለው? አሪፍ ነው ምግቡ። በአጠቃላይ ስናየው ምግቡ አሪፍ ነው፣ ግን ኖርማል ጥብስ አልተመቸኝም። ኖርማል ጥብስ ሸክላው ግን ምርጥ ነው። ሸክላው እና አሪፍ ነው። ሙር ግን ዝልዝል ጥብሱ በጣም አሪፍ ነበር። በጣም አሪፍ ነው። ጠጁም በጣም የኢትዮጵያ ቴስት ያለው ጠጅ ነው ያለው። እውነት በጣም ነው የሚጣፍጠው። ጥብሱ ግን አይገናኝም። እና መታችሁ እዩት። በጣም እኛ ወደነዋል። እንዳንተም እንደምትወዱት ተስፋ እናደርጋለን። ባይዘ አሁን ቤት ያመጣችሁ ሀሳብ በጣም ደስ ይላል። ንገራቸዋል። እኔ ምንም አላልኩም። ቴካዌ የምትፈልጉ ሰዎች ቴካዌ ማስደረግ ትችላላችሁ። ቴካዌ አገልግሎት ይሰጣል። የትኛውም ቦታ ላይ ያላችሁ በርሚንግሃም እዚህ ቤት ማዘዝ ትችላላችሁ። ከታች ኢንስታግራም ላይ አድራሻ እናስቀምጥላችኋለን። ገብታችሁ ማየት ትችላላችሁ። ቡልና ይባላል፣ ግን ስለሱ አይደለም ያወራችሁ። እውነት ለመናገር ዋጋው በጣም ስለተወደደበት ይኸኛውም ብርለ በቃ ይዘኑ ብንበጣ ነው የሚያዋጣን እያለች ነበር፣ ግን ውቴው ቀይረዋለች። ለምንድን ነው የቀየረው? እኔ አላልኩም። እንደዚህ አይነት ሀሳብ ከእኔ እንደማይመጣ የታወቀ ነው። እንዴት ነው የሚታወቀው? ሾው ሚ ዩር ፕሩቭ። ያ ዊ ዋንት ቱ ሲ ፕሩቭ። ያ ዌር ኢዝ ዩር ፕሩቭ? ኧረ እኔ አላልኩም። እኔ አይደለም ምንድን ነው የምታፋጡኝ?